ارسو زاري وديت ليك انواس بوال ودي بياسا مكسيكو بولي مجانانيا عليام ودليلا انيجن جمو ميكايلا كبابي بقر برق اتلاي وده ميكايو نا بسلمدو قراجي سفر يتبالي وده ميتارو يأتي سببا عندن يوكسات اقنى تشالو عند مرجعش بلو كالوم انجديوس باساب كانيقار هونو وده سيو يكوازو بزاريو يك انيت مسانادوهجن بزيو سفرا انقو يالن اكبابيونم تزوورن يمن قوبني هونال انا بس ما انت دي ميك اقدر دي ما يبار يا راكي سفن يا انت اتاكو فيتي اقدر راسي من غدا ده بزي بوهي تشنهما بوهي تشنه بوهي من بوهي منر يا اديس ابابا كتما مندروچ سيامياچون ياغنيوت انديون دوازا يدلم كلهم يراساچي هنا منشا تاريخالاچو يا اكبابيم لك اندسيو نو قدم بالوت يا ولا زمناتوچ نوالو باكبابيو لاي سفي غزات تسطواچو ينورو ينبرو اتو فريو يتبالو بالابات نبرو اساچو بزو اشكاروچ اندنبرواچو ينكرلاچوال بوقتو በጎመን አምራችነትና በሌሎች የተለያዩ ስራዎች ላይ ያሰማሯቸው የጉራጌ ተወላጆችም በሲ የሰፈሩ በመሆናቸው የተነሳም ቦታው ጉራጌ ሰፈር ተባለ። ጉራጌ ነው ልበታል አምራቾች ነበር በጎመን ምናምን ሊተከልበት እኔ ክፉ ሰራ ነበር ቆስታ ጎመን እንዴት ሲተከልበት ነጋዴ ተዚቴኝ የሰፈር መጥቶ ነበርም ወስቶ አሁን በቃ ቤት ለቤት ሆነ ጎመኑም ቀረ ሜዳ ተሰራ በፊት ቆስታ ሰፈር ይባል ምንመረት ነበር ይሄ ሁሉ ቦታ አልነበረም ጤፍ ይመረታል ስንዴ ራካባቢ በጣም ለም ነበር ከዛ በኋላ ይዞታቸው በማን ሆነ ጉራጌዎች ሆነ በቃ ጋሽ ፍሬ የሚባሉት አወረሷቸው ጉራጌ ሰፈር የተባለው አንዱ መንያምርቱ ነገር ከሰባት ቤት የመጡ ናቸው። ወይዘሮ ድንቅነሽ እነሱ ቦታ ነው ራስ መስሎ ያልጋውራሽ ቦታ ነበር እንደዚህ አካባቢ። አቶ ፍሬ የሚባሉ ይሞቷል። እሳቸው የባላባቶች ቤተሰብ ነበሩ። እሳቸው ሻይ ይፍ ነበር። እዚህ ቦታ ላይ ፍቆሽ የሚመጣ እንስሳሽ ነበር። ና ጎመን መተከል አለበት ብለው ጉራጌ ይዘው ይመጣሉ። ገጠር አስልከው ሰፈር ጉራጌ ሰፈር ተባለ። ጎመንን ጨምሮ የተለያዩ ነገሮች በቀለውበት ይታየ ነበረው አካባቢው ዛሬ ላይ መልኩ ለውጧል። ይህ ታሪኩም በትዝታ ብቻ የሚነገርለትም ሆኗል። አሁን በሲ ብዙ ያማሩ የመኖሪያ ቤቶች ተገንብተውበታል። በኑሯቸውም የተሻለ ገቢ ያላቸው ሰዎች በብዛት የሰፈሩበትም መንደር ነው የዛሬው ጉራጌ ሰፈር። ታታሪነት መለያቸው የሆኑትና ቀደም ሲል በዚሁ ቦታ ላይ በልዩ ልዩ ስራዎች ተሰማርተው የነበሩት እነዚሁ ሰዎችም ቢሆኑ ላባቸውን ጠብ አድርገው በሰሩት ስራም የተሻለ ህይወትን ለመምራት አስችሏቸዋል። ጉራጌ ሰፈር ስንቱ ቀየውን ለቆና ሩቅ ተጉዞ የከተመበት ስንቱ በጉያው ገብቶ ሀብትና ንብረትን ያፈራበት ጭምር ነው። ታዲያ ይህ ቦታ ጸጥ ያለና የተረጋጋ መንፈስ ያለው የመኖሪያ መንደር ብቻ አይደለም፣ በሌላኛው መልኩም የደመቀ ነው። የንግድ እንቅስቃሴ ይከናወንበታል። መቼም ቅድሚያ እንጀራ ነውና የእንጀራ ንግድ ወደሚከናወንበት ስፍራ ጎራ እንበል። ከዚሁ እንጀራን ጋግረው በመሸጥ ራሳቸውንና ቤተሰቦቻቸውን የሚያስተዳድሩ አሉ። እንጠሪቱ አትሰም አሁን ግዜ ነው እንደዚህ ገባው አካባቢውን ራሱ ስሙን አላቀም። ይሄ ጤፍ ብቻ ነው ማኛው ማንደኛውም ባይሆን መሐከለኛ 16 አስረክባለሁ እሱ 18 ትሸጣለች። እኔ ለስኩኝ አስረክባለች። በሲ በርከት ያሉ ትናንሽ የሚባሉ የንግድ ቤቶች ይገኙበታል። የሸቀጣ ሸቀጥና የአትክልት መሸጫ ሱቆች ከነዚህ መካከል ተጠቃሽ ናቸው። የመኪና ዘይቶችና ቅባቶች መሸጫ ሱቆችን ጨምሮ የዳቦና የጁስ መሸጫ ቤቶችንም ቦታው በውስጡ አቅፏል። አረምኑ ቀጡ ከላይታች ይያሉ በሰፈሩ ውስጥ መጥረጊያ ሙሉዌና ሌሎች ቃዎችን የሚሸጡ ነጋዴዎችም አይታጡ። ሙሉዌ አይነት አለ ዳብል አለ ሲንግል አለ። ሻጭና ገዢም በዋጋ የተስማሙ አይመስሉም። ብርቱ የሆነ ክርክርን ይዘዋል። አቤት ማየ ስንት ነው እንጀራ ማውጫ? 150 ብር ነው። እዚህ እኮ 50 ብር 20 ብር ደስ ነው። ስድስት ብር ነበረ ማየ። 100 ብር አነሰው አይን አይቶ ልብ ይፈርዳል። ይሄን እሺ ማየ አሙሩ እኮ አልኩ ቁሩ አጥም ከመጣ አይ ማየ በቃ በቃ እንደውም ቀን ቀን 130 ብር ቻው ቻው። እሺ ማየ እሺ ሰላም ነው ቻው። አይ አይ ጨምር ነው አይ ነው እንጀራ ማውጫ ምርጥ ነው። ምን ማድረግ መቼም የጥና ምርቃቱ ይሻላል። ምርቃቱ በመቶ ብር አይገኝም።
بسفرو كالتاوي مسرتاوي فجوتا جمرو بزونا غرو تشلاشياج قربالو يغوليت سفرانم كسيو ياغنيالو يه يغوليت سفرام بزوچن يستناغدال بغوليت سرا بمسمارات يميتداددروت ويزرو ابراشم دنبنيوچاچون يالمنم فاتا سيستناغدو اكينچاچوالو السلام عليكم وعليكم السلام ابي سدنيس غبتال عند تاكول ارجيني ارا ساچو كغوراغي بهلاوي مغبوچ است اندو يهونون قوچو ايب غوم انديوم ليلوچ نغروچن يزوال سفرتنياو سمكنيسام تاقيرام اغوفام يمطال زمانيا طيف الله لستنيا الله ونجي مالت اندنياو ونجي ملستنياو چبون يچبو بتاچ دمو سيدامو ملوت قوچو الله ثلاث عينت قوچو الله يمغب قبينم سايقر ودزيو بقبلو مكساتم قلال نو كغوليت يغبيا بوتو اتقبم فلها مسجد يگنيال يهم يا كبابيو ليلانيو ملك نو عربنيانو فلاح مالت يا فلاح نجا سلام مسجد من ده مالت قرالو كلو قد سجد زاري بزمناوي بيتوچ تمولتونا بوبت لاي وبتن دربو يميتايو غراغي سفر بتنتو زمن ينبرو قصتا اندي اند زاريو አልነበረም ከከተማነት ይልቅ የገጠር ያናኗር ዘይቤ የነበረው እንደነበረም ይነገርለታል ኋላ ላይም ስልጣን ይዘልቁት ውብ ስፍራ ለመሆን በቅቷል ብሎ አሁን ቤት ለቤት ወንጂ ሜዳ ነበር እንደዛ ነበር መጀመሪያ ባዛው ነበር ያልጋው ላይ ሸምናን ባዛህ ነበር በ94 በኋላ ነው ቦታ ተሽጦ እንትያለኝ ለበፊት ቤት ተራሽ እንዲያታስቡ ወጆ ቤት ተበረ ከቀርበ ከገጠር ባዩ ለበፊት እንሰት ይፋቅ ነበር ጭቃ ነበር እንዶ ላይ ካለቂ ፋብሪካ ነው ጫማቀ ይሁን መጣ ነበር ሰው ቦቲ ዘመንኛም ከመጣን እኮ ደረሰበት ባለቤቴ ነው ቦቲ ወጣል አስፋልት ድረስ እዛ ቦቱን ያስቀምጥና ጫማውን በፊስታል ይዞ ቤት ይመጣል ስቃይ ነበር እንዴ ዛሬው ገና ፈታ ብለን ጥቃይ የለ የዛሬው የቅኝት መሰናዷችን እንግዲህ በዚህ ያበቃል ሳምንት ስንገናኝም ወደ ሌላ የሸገር ታሪካዊ ስፍራ የምናቀና ይሆናል እስከዚያው ድረስም በያላችሁበት سلام هنوم